53 የፖለቲካ ፓርቲዎችን በአባልነት ያቀፈው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዳግም የተቀሰቀሰው ጦርነት ቆሞ ሰላማዊ አማራጮች እንዲቀጥሉ ሲል የአቋም መግለጫ አውጥቷል። የአቋም መግለጫውን ያነበቡት የጋራ ምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ እንዳሉት ለረጅም ዘመን በዘለቀ ጦርነት ስልጣኔና እድገቷ የተገታው ኢትዮጵያ አሁንም ከጦርነት አዙሪት አልወጣችም። ይህ አውዳሚ ጦርነት በሰላማዊ መንገድ እንዲቋጭ የህዝቡ ጽኑ ፍላጎት እንደነበርም ተናግረዋል። የጦርነቱ ተጎጂዎችን መልሶ ለማቋቋምና መሰረተ ልማትን መልሶ ለመገንባት መጠነ ሰፊ ስራዎች ቢከናወኑም ከጉዳቱ ስፋትና ክብደት አንጻር በዘላቂነት መልሶ የማቋቋም ስራው የሚፈለገውን ያክል አለመሆኑንም ገልጸዋል። ከስምንት ወራት በፊት መንግስት ለወሰደው የተናጠል የተኩስ አቁም ውሳኔና ጦርነቱ ሰላማዊ እልባት እንዲሰጠው በአፍሪካ ህብረት በኩል የተጀመረውን የሰላም ውይይት ጥረት ትልቅ ተስፋ ተጥሎበት እንደነበር አንስተዋል። ሰላማዊ አማራጮችን ወደ ጎን በመተው በአሸባሪ ህወሀት ኃይሎች በተከፈተው ጥቃት ሳቢያ ዳግም የተቀሰቀሰው ጦርነት ምክር ቤቱን ያሳዘነ ድርጊት መሆኑን ገልጸዋል። ምክር ቤቱ ለኢትዮጵያ የሚበ ጀው ችግሮችን በሰላማዊ መንገድ በውይይት መፍታት ነው ብሎ እንደሚያምን ገልጸው አሁንም ቢሆን በሰላማዊ ውይይት፣ ምክክርና መግባባት ችግሮች እንዲፈቱ ምክር ቤቱ ጠይቋል። ምክር ቤቱ ባወጣው ባለ 7 ነጥብ የአቋም መግለጫም ጥቃቱን የጀመሩት የአሸባሪ ህወሀት ኃይሎች መንግስት በወሰደው የተኩስ አቁም እርምጃ መሰረት ወደ ሰላም አማራጭ እንዲመለሱ ጠይቋል። ጥቃቱን የጀመሩት የህወሀት ኃይሎች የሰላም አማራጭ እንዳልተሟጠጠ አውቀው ቀደም ሲል በመንግስት የተወሰደውን የተኩስ አቁም እርምጃ በማክበር ወደ ሰላማዊ ውይይትና ድርድር እንዲገቡ ምክር ቤቱ ይጠይቃል። በተጨማሪም የትግራይ ህዝብ ህወሀት ጦርነቱን አቁሞ ወደ ሰላማዊ ድርድር እንዲገባ ተጽዕኖ እንዲፈጥር ምክር ቤቱ በዚህ አጋጣሚ ጥሪ ያቀርባል። ለትግራይ ህዝብ ሰብአዊ እርዳታ እንዲውል የታሰበውን ከግማሽ ሚሊዮን ሊትር በላይ ነዳጅ የህወሀት ኃይሎች ከዓለም የምግብ ፕሮግራም መዝረፋቸውን የጋራ ምክር ቤቱ ድርጊቱን በጽኑ እያወገዘ ድርጊቱን የፈጸሙ አካላት ከተግባራቸው ተቆጥበው ከጦርነት ይልቅ ቅድሚያ ለህዝብ ሰላምና ደህንነት ትኩረት እንዲሰጡ የጋራ ምክር ቤቱ በጽኑ ይጠይቃል። የውጭ ኃይሎች በኢትዮጵያ ውስጥ ጉዳይ ከሚያደርጉት ጣልቃ ገብነት እጃቸውን እንዲሰበስቡ ይልቁንም የሰላም መንገድ እንዲደግፉ ጥሪ አቅርበዋል። መንግስት የኢትዮጵያን ሉዓላዊነትና የግዛት አንድነት የመጠበቅ ኃላፊነት ስላለው በቅርቡ የኢትዮጵያን አየር ክልል ጥሶ በገባ የጠላት አውሮፕላን ላይ በአየር ኃይል የተወሰደውን እርምጃም ምክር ቤቱ አድንቋል። የውጭ ኃይሎች ከሀገራችን የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉ የጋራ ምክር ቤቱ አጥብቆ ይታገላል። የአየር ኃይላችን አገራችን ለማተራመስ በድፍረት የአየር ክልላችን ጥሶ በገባው የውጭ ጠላት አውሮፕላን ላይ የወሰደውን የማያዳግም እርምጃ የምንደግፍ ሲሆን ይህ ጥንቃቄና ጀግንነት ተጠናክሮ እንዲቀጥል የጋራ ምክር ቤቱ አድናቆቱንና ድጋፉን ይገልጻል። ለኢትዮጵያ ሰላምና ሁለንተናዊ እድገት ሁሉም የሚዲያ ተቋማትና ዜጎች ጦርነቱን ከሚያባብሱ መልእክቶችና ተግባራት ተቆጥበው በሰላም አማራጭ ላይ እንዲሰሩም ምክር ቤቱ ጥሪ አቅርቧል። የእርስ በርስ ችግሮችን በዘላቂነት ለመፍታት በሀገር ደረጃ እንደ መፍትሄ የተጀመረው አገራዊ ምክክር እንዲጠናከር ምክር ቤቱ ይደግፋልም ብለዋል። የዓለም አቀፍ የዲፕሎማቲክ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት አጋርነታቸው እንዲያሳዩ ምክር ቤቱ አጥብቆ ይጠይቃል። ይህንን የገባንበት ጦርነትና ተያያዥ ችግሮችን በዘላቂነት ለመፍታት በአገር ደረጃ በመፍትሄነት ለተጀመረው ሀገራዊ ምክክር ስኬት የጋራ ምክር ቤቱ አጋርነቱን ይገልጻል።